شكرا لك يا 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 شكرا لك Like, share, and do subscribe. Madragachu and Darasu Yeda won a Melekatach and will lend and Debito Dutas Fan Adder Galen, Zari Shukachin and Bagachin and the Takamalan Fulatun of Tatakman and Natanamas the set Yanasan has Savlai, Wagach Alef Argal and Natan Akravanal and Debito Dutas Fan and Adder Galen. አብራችሁ ቆዩ ሰላም ዛሬ ስለ አመል ሪጃስት እደ በልካችን እደ ሰውነታችን እደ ባህሪያችን እደ ለያያል እንዲሁም የተለያዩ አመሎች አሉበት አስገራሚ አመል አለባቸውን ሰዎች እንዲሁ ለማየት እንወቅ ብዙ አመል ያለባቸው ሰዎች እንዳሉ ይታወቃሉ ለምሳሌ አክል ገዘብ ያላቸው ገዘብ ያለማውጣት አመል ያለባቸው ሰዎች አሉ እጅ ካጋሮ ነው ወይ ኪስ ጋር ደርሶ ብሎ ነው ወይ ዲው ደሞ እጅ ፍረን የታከረው ወይ አዳዲ ደሞ እጅን ስበርድ ነው ወይ ክስተ ምርት ጋባ በደላቸው አይነት ሰዎች ናቸው እንግዲህ እንደዛ ሰዎች አግብቶ ጫጉላ ሽርሽር ሚስታቸውን ብቻዋን ይልካሉ አያረጉም አይባልም እንደዛ አይነት ሰዎች አበድሬ ጋብዘኝ የሚሉ አይነት ሰዎች ናቸው አንዴ ምኖር የመሰላችሁ ሁል ጊዜ ምግብ ይበላሉ ሂሳብ ላለመክፈል ይበላና ቀድሞ እጁን ለመታጠብ ይወጣል ለመታጠብ የወስድ በሰዓት ረጅሮ ሂሳቡ ተከፍሎ ምናምን ነው የምጠብቀው ከፈላችሁ ልከፍል ነበር እኮ ይላሉ ላይ ይጎደላለ ይላላና ደግሞ አይ ችሏል ችለናል ከፍለናል ምና ይሉታል የሆነ ቀን እንደዚህ እንደነበረው ቀደም ብሎ ታጥቦ ምናምን ስመጣ ስትጎደለ ምናምን ሰላሳ ብር ይዛል ሰላሳ ብር ጎላል ይሉታል ሰላሳ ብር ጎደላል እና ከደረት ኪሱ ስር ሰላሳ ብር አውጥቶ ሰጣቸው ደረት ኪሱ ላይ የአዞ ምልክት የአዞ ስዕል ነበረ ሰዎቹ ፕልጥሩ ነው ሰላሳ ብር በአዞ ታስጠብቃለን እያሳችሁን ፈተናሉ ግን እንዳንተ ባዞ አላስጠበቅም ሰላሳ ብር ባዞ ታስጠብቃለህ ምናምን ብሎ ጉድ ያዙበት እንዲሁ ደግሞ ሰፈር ስንመጣ ሰፈር ሸረፋ መባል ሱቅ ያለው ሰው እያለ ሸረፋ ስብር ሸሪፎ ብዬ መጥራት ትችላለሁ ስትለው ትችላለህ ይቻላል ይላል እንደዚህ ማድረግ ይቻላል ነው ብለህ ስልክን ወስጄ ካርድ ትራንስፈር ስለው ይቻ አይቻልም ነው የሚልህ ሸረፋ ጋር ብር ቀልድ ነው ሸረፋ ከአትሌቶች ማንን ትወዳለህ ምናምን ስትለው እኔ የምትመቸኝ የምወዳትም ብታኮራጅም ገንዘቤ ድባባ ራስ ነው ገንዘቤ ናት ነው የሚልህ በቃ ከገንዘብ ጋር ነው ሸረፋ ስራው የሆነች ልጅ አስታወቀኝ እቺ ልጅ ጉራጌ ናት አለኝ እና ሲዝ እንዴት ምናምን አለኝ ስልሳ ስደመ ስልሳ በላት አለች ስልሳ ስደመ ስልሳ አላት አለው መቶ ሀያ ነው አይደል እሷ ግን ብር ካያ አላለች ማማት የሆነ ራቢ ሆኗ በዚህ እየቀጠለ እንዴት ግን እንደዚህ ገንዘብ ልትወርጫ ስትወለድ እናቷ ሚጥም ቢብሏት መቶ ብር ዶክተሩ ሳርገበግብላት ለመያዝ ስትል ነው ጎትቶ ያወጧት አለኝ ከዛ ጊዜ ጀምሮ በቃ ገንዘብ ትወዳለች ምናምን አለኝ ከሀገር ቤት ስትመጣ ራሱ ቤተሰቦቿ ካደገች የትራንስፖርት ከፍላለች ብለው እግራቸው ላይ አስቀምጠዋል ነው ያመጡት ነጻ ነው የመጣችው እዚህ አዲስ አበባ ምናምን አለኝ አንዳ በዚሁ ተፋታ ከሸረፋው ጋር እንዲሁ ስለ አመል ካወራን አይቀር አንዳንድ ሰዎች ባሉበት የስራ መስክ በቆዩበት
የስራ ዘርፍ ሁሉ ነገር በዛ የመግለጽ ባህሪ ያላቸው። ለምሳሌ ያክል ኃይለ ገብረ ስላሴን ኃይሌ የኢትዮጵያ እድገትን እስቲ ግለጽልኝ ብትለው በሩጫ ነው ብገልጽልህ፣ እየሄደችበት ያለው ፍጥነት አካሄዷ ፍጥነቷ እያለ በሩጫ ነው ብገልጽልህ። አንድ ደግሞ ጦርነት ላይ የቆየን ሰው መጥተ ስልክ ሰካ ልጅ ከቻርጀር ብለው ወይ ቻርጀር ጠይቆ ቻርጀሩ እምቢ ብለው አልሰራም ወይ ቻርጀሩ ተቃጥሏል አይልም፣ ወይ ከሸፈች ይላል ቻርጀሩ። እና አመን መጥፎ ነገር ነው። አንዳንዱ ደግሞ ስልክ ይደውልና ዘፈን ልጋብዝ ነው ይላል። ዘፈን የትኛውን አካል ገላም ለውን ቀይረው ለዛሬ የለልብሱ የሰራ አካላቷ ነው የምለውን ግሽግ ከአካል ውጣ ብላ ስል እሱ አካል ላይ ብቻ ነው። ምንድን ነው ስራው ስባል ማሳጅ ቤት አለ ከአካል ጋር የተገናኘ ነገር ስላለ። ሌላኛው ደግሞ ይደውሉ ደግሞ ላግኝሽ ማታ ማታ ብለውን እሱ የለንም እሺ ማታ ማታ ያምረጃለን ብለውን እሱ ሚል ማታ ላይ በቃ ስቆይባቸው ስራ ምድረው ስሉ ዘበኝነት ያዋ በላይ በቃ እንዲህ ሌሎች ጭዌዎችም አሉ። ታንክ ዩ ውድ የፕሮግራማችን ተከታታዮች እንደተመቻችሁ ተስፋ እናደርጋለን። አመልን እንዴት አገኛችሁት? ሽካና ማካያችን ዛሬ ለማቅረብ የፈለገው በጨዋታ መልክ እያዋዛ ስለ አመል ነው። አመል ሁላችንም የራሳችን አመል እንዳለብን ይታወቃል። ከህብረተሰቡ ጋር ከሰዎች ጋር አብሮ ሊያኖረን የማያስችሉ አመሎችን እየተወን በፍቅር በደስታ እንድንኖር ለማመልከት ነው። ሹጋዳ ማካያችን እንደተመቻችሁ ተስፋ እናደርጋለን። ላይክ፣ ሼር እንዲሁም ሳብስክራይብ ማድረጋችሁን አትርሱ። የደወሏንም ምልክት ተጫሩልን። በቀጣይ ሹኬዳ ማኬች ዳተሩ ለማስደሰት የተለያዩ ጨዋታዎችን የተለያዩ ሀሳቦችን ይዞላችሁ ይመጣል። ቀጣይ እስክንገናኝ ቸር ቆዩን። እናመሰግናለን።